በጣም አመሰግናለሁ መምህርት መስከረም አበራ፣ እንደተለመደው ከአንድ አፍታ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆንሽ። እኔም አመሰግናለሁ ስለተጋበዝኩ። እሺ፣ ዛሬ በስልክ እንግዲህ ቃለ ምልልስ ለማድረግ የፈለግነው ጉዳይ ትላንት ምሽት ላይ የአሜሪካ ድምጽ ራዲዮ የኦሮሚያ ወይም የኦሮሞ ዲሞክራቲክ ፓርቲ ምክትል ሊቀመንበርና የመከላከያ ሚኒስትር ኦቦ ለማ መገርሳ ለዘመናት ሲመሩት ወይም ደግሞ ያምኑበታል ሲባል በነበረው የመደመር ፍልስፍና ወይም ደግሞ ተብሎ ሲታመን የነበረው የመደመር ፍልስፍና አላምንበትም ብለዋል። የኢህአዴግ ግንባሮች ፈርሰው ደግሞ አዲስ ህብረ ብሔር ወጥ ፓርቲ እንዲመሰረት የተሄደበትን የውህደት መንገድ እሱም የተፋጠነ ነው፣ ጊዜውን ያልጠበቀ ነው የሚል ለበርካቶች እንግዳ የሆነ አስተያየት ሰጥተዋል። እና እንደ አንድ የኢትዮጵያን ፖለቲካ በቅርብ እንደሚከታተል እንደሚተነትን ሰው እንዴት አገኘሽው ዜናውን? አዎ፣ ዜናውን እንትን ብዙ አዲስ አልሆነብኝም። እኔ ለምሳሌ ቀደም ብሎ ባሉት እንዲህ ሩመር ነበረ፣ እንዲህ አቶ ለማ ትንሽ አሰንግጠዋል ወይም ምናምን አይነት ነገር ሰምተነዋል። ያው በውስጥ ለውስጥ የሰማነው ነገር ነው፣ ድንገት ግብዳ አይደለም እና ሰምተናል። ኦፍኮርስ ግን አሁን እኔ ነገሩን ማየው ምንድን ነው፣ በሁለት ሳይድ አየዋለሁ። አንደኛ ይህን ነገር ማለታቸው ጥሩ ነው። እኔ ኢንታይሪሊ የሲስተም ነገር ማየት እወዳለሁ እና ሲስተሙ እንዴት ነው ወደ ዲሞክራሲ ያለን ጉዞ ምን ኢንች ያህል እየቀረብን ነው የምትለዋን ነው ማየው። እና አሁን የሰውየው ይህን ሀሳብ መያዛቸውን ወጥተው መናገራቸው፣ ያንን እንደተናገሩ ሚኒስትር ሆኖ መቀጠላቸው ያው አሉ እስካሁን በፊት ቢሆን አሁን ገና ለገናው እንኳን እንዲህ አይነት ኢንክሊኔሽን አሳይተሃል ተብሎ በሙስና ይከሰሳል ሰው እንትን ፓርላማ ገብቶ የእሱ ብቻ ህግ ወጥቶበት ሲያፈነግጥ የሆነ የሀሳብ ልዩነት ሲያመጣ ሰዋዊ ተፈጥሮን ዲናይ ተደርጎ ሰዎች ይሰቃዩ ነበር፣ ስም ተሰጥቷቸው ይታሰራሉ ምናምን። እና ይሄ የአሁኑ ሲስተም ለዲሞክራሲ ትንሽ እየተጠጋ እንደሆነ ነው አንድ ማየው። ይሄ በጣም ደስ ያለኝ ነገር ነው። ወደ ሰውየው አቋሞች ስንመጣ ሁለቱን ነገሮች፣ አንደኛው አስገራሚው ነገር መደመር የሚለው ላይ ነው። መደመር የሚለውን አላምንበትም የሚለው ትንሽ ይገርማል። ማለት ይሄ ትንሽ እውነትም ጀኒውንም አይመስልም እውነት ለመናገር ምክንያቱም አብረው የመጡት ከዶክተር አብይ ጋር ይሄ መደመር ነገር ከአቶ ለማ በላይ ሊገባው ይገባል ትብሎ የሚታሰብ ሰው የለም እውነት ለመናገር። እና የሆነ ሌላ መደበቅ የፈለጉት ኖት አለ፣ ከበሩ ነው እየነገሩ ነው ያለው። እና መደመርን አላውቅም አይገባኝም፣ እኔ ብዙ ከልብ ቅንነት ያለው ንግግር ነው ብዬ አልቀበለው። እሱን ያዝልኝ። ወደ ውህደቱ ስንመጣ ውህደቱንም የሚሉት ነገር እንደውም ከዚህ ከመደመሩ የውህደቱ የተሻለ ትንሽ እንትን ይላል ብዬ አስባለሁ። እኔ ላይቀበሉት ይችላሉ፣ እሱን ይሆናል ብለን እንውሰደው። ግን የእኔ ጥያቄ ምንድን ነው፣ መደመርንም አይፈልጉም የፓርቲ ውህደቱንም አይፈልጉም። ፓርቲያቸው ግን ይህንን ሁለቱንም ተቀብሎ እየሄደ ነው። በፓርቲ ውስጥ ደግሞ ትልቅ ፐርሶናሊቲ ናቸው እሳቸው። ስለዚህ ይሄ ትልቅ ፐርሶናሊቲ የሆኑ ሰው ምንድን ነበር ሀሳባቸው ከመደመር ሌላ? ልዩ ስትሆን የሆነ ሀሳብ አለ መቼም። ምንድን ነው ሀሳባቸው? የቆየ ሀሳብ ነው ከመጀመሪያውም አልተቀበልኩም ካሉ፣ ከመጀመሪያው ካልተቀበሉ የእሳቸውን ሀሳብ ፎርወርድ አድርገው ሌሎችን ኮንቪንስ አድርገው በዚህ መንገድ ፓርቲያቸው እንዳይሄድ ያልቻሉ ስለምንድን ነው? አብይ አሸንፈዋቸው ነው ወይስ ምንም ሀሳብ ስላልነበራቸው ነው ወይስ ምንድን ነው? ያ ሀሳባቸው እንዴት ኦፒዲዮን ማሸነፍ አልቻለም የሚለው ለእኔ ጥያቄ ነው። ይህን እንዴት ማድረግ አልቻሉ? ቢ በሀሳብ ተሸንፈው ይሆን? ወደፊት ሲናገሩ ይህን ግልጽ ቢያደርጉ ጥሩ ነው። ምን ነበር የእሳቸው ሀሳብ? እንደገና ይሄ የእሳቸው የውህደቱን አለመፈለግ ከህወሓት ጋር ምን ያህል ይራራቃል? ምን ያህል ይራራቃል? የት ጋር ይገናኛል? የት ጋር ይለያያል? እሺ መስከረም፣ ሁለተኛው ልጠይቅሽ የፈለግኩት ጉዳይ ደግሞ እንደምታውቂው እንኳን አይደለም የአንድ ሀገር መሪ አንድ የእግር ኳስ አሰልጣኝ ሆኖ የኮችንግ ስታፍ ተብሎ የአሰልጣኝ ቲም ወይም ደግሞ ቡድን አንድ ቡድን ማሰልጠን ሲጀምር የሚመራበት ፍልስፍና አለው። እነ ቲም ለማ የተባለው የኢትዮጵያ አዲሱ ኢህአዴግ መሪ ሲመጣ ደግሞ በፊቱ ከነበረው ኢህአዴግ የተለየ የፖለቲካ አስተሳሰብ ይዞ እንደሚመጣ ሲናገሩ ነበረ። እሱ ደግሞ መደመር ሆኗል። ያ ካልሆነ ምናልባት ኦቦ ለማ መገርሳ የራሳቸው የሆነ ፖለቲካ አስተሳሰብ ነበራቸው፣ ምክንያቱም ዶክተር አብይ ምክትላቸው ስለነበሩ የራሳቸው አስተሳሰብ ነበራቸው ማለት ነው። ምናልባት ወደፊት ይዘውት ሊመጡት የሚችሉት ከዚሁ ጋር አያይዘሽ እንድትመልሽልኝ የምፈልገው ኦዲፒ ውህደቱን ምናልባት በሙሉ ድምፅ ላይ ያጸድቀው ይችላል የሚል ጥርጣሬ ነበረ። ምክንያቱም አንዳንድ የፓርቲው አባላት በጽንፍ በረገጠ የፖለቲካ አስተሳሰብ ባላቸው ሰዎች ሳይጠልፉ እንዳልቀሩና ተቃውሞ ሊያሰሙ እንደሚችሉ ሲነገር ነበረ። ግን ደግሞ ሰርፕራይዝ ሆነና በሙሉ ድምፅ ጸደቀ የውህደቱ ጉዳይ።
አሁን አቦ ለማ መገርሳ ደግሞ በልዩነት ወጥቷልና ምናልባት አቦ ለማ ከፓርቲ ሊወጡ የሚችልበት አጋጣሚ ኖር ይሁን ከብልጽግና ፓርቲ ሁለቱን እስኪ ያያይዘሽ መልሽልኝ። ماشي መጀመሪያ በፊት ሌላ ሐሳብ ነበራቸው ወይ? ቀድም ያልኩት ነው ያን ያነሳው። ሌላ ሐሳብ ከነበራቸው እሱን ይዘው መጥተው የፓርቲያቸውን ሰዎች ኮሚኒቲ ማድረግ እንዴት አልቻሉ ነው የኔ ጥያቄ። ገብቷል አይደል? አሁን ይሄኛው ይሄን አልስማማም ሲሉ ምን ነው ሐሳባቸው? ያን ሐሳብ ደግሞ ይዘው መጥተው ማሸነፍ ለምን አልቻሉ የሚለው ነገር እንትን ነው። እሱን ነው ያልኩ ያለሁት። ምንድን ነበር ሐሳባቸው? እሱን አቀርበው ማሸነፍ ያልቻሉት ስለምንድን ነው? ሁለተኛው ነገር አዲስ ፓርቲ ሲመጣ አዲስ ፍልስፍና መኖሩ አይታወቅም ወይ? ያው ይታወቃል። ያን ወደዛም ወደ አዲስ ነገር ምታገልኝ ምን ባቀደም ታገኝኝ ብለው ነው እኛ እንደዛ እናስብ የነበረው። ህዝቡ እንደዛ ነበር የሚያስበው። ሌላው ከፓርቲው ሊወጡ ይችላሉ ወይ? አዎ፣ እኔ እንደዛ ነው የምገምተው። በዚህ ሁኔታ ኢቨን ስብሰባው ላይ ቁጭ ብለው እጃቸው ሲወጡ የነበራቸው ሙድ ምናምን የሚቆዩ ሰው አይመስሉም። ሳይ ግን ደስ የሚለው ነገር ግን ተገፍቶ የሚወጡ አይመስለኝም። ይህን ነገር በማሰባቸው ይሄ ፓርቲያቸው ለምን ይህን ተናገርክ የሚል አይመስለኝም። የሚላቸው ቢሆን ኖሮ እሳቸው እንዲህ በድፍረት ወጥተው አያወሩም ነበር። እሱ ትልቅ ዲቨሎፕመንት ነው ብያለው ቅድም። ግን ሊወጡ ይችላሉ። ወጥተው ምንድን ነው የሚሆኑት? ፕሮባብሊ ተቃዋሚ ፖለቲካውን ሊጋሩ ይችላሉ። ሌላ እኔ አላቅም። ጽንፈኛ ሰዎችንም ጆይን አድርገው አብረው የዛ ካምፔን አካል ሊሆኑም ይችላሉ። እነዛ ጽንፈኛ ሰዎች የኢትዮጵያ ችግር የሆኑ ሰዎችን አቶ ለማ ጆይን አረጉ ማለት በጣም ትልቅ ለሳቸው ኪሳራ ይመስለኛል። እስካሁን የለፉበትንም ነገር ያኛውን ሳይድ ከተከተሉ ትልቅ ኪሳራ ክስመት ነው የሚሆነው። ምናልባት የፌዴራሊስት ኃይሎች እየተባሉ የሚነገረውን ቡድን ከተቀላቀሉ ማለት ነው። አዎ፣ ያን አይነት ዝንባሌ የማያለው ለመሰለ እነዚህ ጽንፈኛ የሚባሉ አካላት እነ ጀዋር አሁን እንዲሁ ሶስት ቀኑ ነው ሁለት ቀኑ ነው ለማ ይላል። ለማ እንዲህ ተደረገ ቪኦኤ ያፈነ ይላል። ሌላ አብይ ሊያስረኝ ሲል እኔን ለማን ያዳነኝ ይላል። እንደገና አብይ ጠቅላይ ሚኒስትር መሆኑ ዶክተር አብይ ጠቅላይ ሚኒስትር መሆናቸው ራሱ እንደሚጸጽተው ለማን እንደፈለገ እሱ በጣም እየተቆረቆረ ያወራል። ለረዥም ጊዜ እንደዚህ አይነት ነገሮች ሲናገር ሰማለሁ። ስለዚህ የሆነ ኢንተርሴክሽን አላቸው ማለት ነው ከአቶ ለማ ጋር ከሱ ከሚመራው የጽንፈኛ አካል ጋር የመሳሳብ ነገር አቶ ለማ የሚያሳዩ ከሆነ ለእሳቸው ክሽፈት ነው። በጣም ቲም ለማ ተብሎ ነው ለውጡ እንኳን በእሳቸው ስም ነበር የሚጠራው። ና በለውጥ አለመስማማት ሌላ ነገር ነው። ግን የመጨረሻው የእሳቸው እንትን መክሸፍ የሚመስለኝ እዛ ፓርት ከሄዱ ነው። መሀል ላይ የሚሆኑት እነዚህ መለስ ያሉ ተቃዋሚዎች አሉ፣ እንደ ኦፌኮ ምናምን አይነት ያን ጆይን ሊያደርጉ ይችላሉ። ምናልባትም ከፖለቲካም ውጭ ሆነው ዝም ብዬ ግለሰቦኝ ይኖራለሁ ሊሉም ይችላሉ። የሶስት ነገር ነው የሚታየኝ። በጣም ጥሩ። በጣም አመሰግናለሁ መስከረም። ግን የመጨረሻ ጥያቄ ላድርግልሽ። በሀሳብ ልዩነት መውጣታቸው የኦዲፒ ትልልቅ ግንባር ቀደም የሚባሉ ሰዎች እንዳለ ሆኖ አንዳንድ ሰዎች ምን ይላሉ? በደርግ ፖለቲካ ስርዓት አጀማመሩ ላይ በነ ጀኔራል ተፈሪ በንቲና በነ ኮሎኔል መንግስቱ ኃይለማርያም መካከል የተፈጠረው ልዩነት ያነሳሉ። እና ምናልባት አቦ ለማ የመከላከያ ሚኒስትር የኢትዮጵያን ሰራዊት ከሚመሩት ሰዎች አንዱ እንደመሆናቸው መጠን የከፋ ልዩነት ይመጣል ብለሽ ትሰጊያለሽ? አይ ምን መሰለህ፣ አሁን አቶ ለማ እኮ የመከላከያ ሚኒስትር ናቸው እንጂ ኤታማዦር ሹም አይደሉም። ይህ መታወቅ ያለበት እሳቸው የአድሚን ስራ ነው የሚሰሩት፣ የአድሚኒስትሬሽን ስራ ነው እንጂ ቀጥታ ኤታማዦር ሹሙ በጠቅላይ ሚኒስትሩ ስር ናቸው። እንደዚህ አይነት መዋቅር ነው ያለው። ስለዚህ ወታደሩን አዘው እንደዚህ እንደዚህ እሱ አይሆንም፣ የሚሆን አይመስለኝም። እንደዚህ አይነት መስመርም የለውም ነገሩ እና ያ ብዙም እስከዛ ድረስ የገፋ ነገር አላይም። ግን ቅድም ያነሳኸው ይልቅስ ሳልመተው ያለፍኩት ነገር ዩናኒመስ ሊወሰኑ የሚባለው ኦዲፒ በዚህ እሳቸውን ተቃወምኩ በሚለው ነገር ላይ ዩናኒመስ ሊወሰነ በሙሉ ድምፅ ከተባለ የአቶ ለማ ድምፅም ተቆጥሮ ነው ማለት ነው እኮ። እና ያን ጊዜ በሙሉ ድምፅ ወስነዋል ወይስ ስብሰባውን አቴንድ አላረጉም? አሁን አልተስማማሁም ነበር ሲሉና ያ ዩናኒመስ የሚለው እንዴት ነው የሚለው ነገርም አጠያቂ ነገር ነው። እሱን ላንሳልህ ወደኋላ ትንሽ፣ ቅድም ስላልነካሁት ነው። ግን ይሄ ወታደሩን እንትን ይላሉና ሌላ ችግር ብጥብጥ ይመጣል የሚለው አይሆንም። ምክንያቱም የኤታማዦር ሹሙ ሌላ ነው። የኤታማዦር ሹሙ ደግሞ ቀጥታ ለመከላከያ ሚኒስትሩ ሳይሆን ለጠቅላይ ሚኒስትሩ ነው ተጠሪነቱ። ስለዚህ እንደዚህ አይነት ስጋት አይኖርም ብዬ ነው ማስበው። እሺ፣ መምህርት መስከረም አበራ እንዲሁም የፖለቲካ ተንታኝ፣ በጣም በጣም አመሰግናለሁ። እንደተለመደው ከአንድ ሀፍታ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆንሽ እሺ፣ መልካም ጊዜ። አዎ፣ ጠብቀው ነበር የሚለውን እንሰማው ነበረ ማለት ከበፊት ጀምሮ ልዩነቶች ይኖራሉ፣ አንድ አይነት ሰዎች እንዳልነበሩ ኦብቪየስ ነበር። አቶ ለማ የብሔርተኝነት ቀና የነበራቸው ናቸው ከፊት ጀምሮ። አብዛኛው የኦሮሞ ጓደኞቻችንም ጋር የምናየው ስሜት የነበረው አቦ ለማን የማመን ነገር ነበረ። የአቶ አብይ ላይ ያለው እምነት አብዛኛው ከጓደኞቼና ከሌላው ማስካል ካልኩት
ቡለማ የሚመነዘር ነበር የነበረው። እሳቸው ስላመናቸው የማመን አይነት ነገር ነበር የነበረው። በተለይ ብሄርተኞች የምትላቸው አቶ አብይን የተቀበላቸው መጀመሪያው ቡለማ ነው። በቃ ስማቸው ቡለማ ብቻ ነበር የሚነሳ የነበረው። ከዛ በኋላ ከእሳቸው ጋር ተያይዞ ነው አቶ አብይን ደወደ መቀበል የተካሄደው። ስለዚህ ልዩነታቸው ኦቪየስ ነበረ። አሁን ባለው ሁኔታ ደግሞ እየሄድንበት ያለው መንገድ ኤልዲን ሊያሰፋ እንደሚችል ጥርጣሬ ነበረ። የሚወሩ ነገሮች ነበሩ። ወይም ምንም ሆነ በነ ዶክተር ጸጋዬ አራርሳ የሚያነሷቸው ነገሮች ልዩነቶችን የሚያሳዩ ነበሩ። ስለዚህ በዛ ደረጃ ልዩነት እንደሚለው መጠበቁ ግልጽ ነበር። ግን የድረስ ይሄዳሉ የሚለው ነገር እንትን አልነበረም። ላስት ዊክ ላይ የኢህአዴግ ድምፅ ተብሎ የተለቀቀ ፎቶ ድምፅ ተብሎ ተለቀቀ እንጂ ማረጋገጫ የለውም። ለምን ጉዳይ ላይ አጀንዳ ላይ የተሰጠ ድምፅ እንደነበሩ ምክንያቱም ሰዓትን ብዙ የሚለያዩ ነገሮች አሉት። ሰዓት እናንትን ጨምሮ እዛ ላይ አቶ ለማ እጅ አነሳስ ብዙ ሰዎችን እንዲሁም በባሪታይ ሉ እየተባለ ብዙ ተቀልዶበታል። ምክንያቱም እንትን አያሳይም ነበረ፣ ኢንቱዚያዝም አያሳይም ነበረ ለጉዳዩ። ስለዚህ የእሳቸው ልዩነት ስታም ጋር ጠቆም ተደርጎ ነበረ። ከዛ ደግሞ የኦዲፒ ራሱን ያከሰመበት ተብሎ በሁለት ቀን የተጠራ የተባለው ጉባኤ ትንሽ ስም አይመስል ነው። በሁለት ቀን ጉባኤ ነው ያህል ነገር መጥራት። ግን እዛም ላይ አቶ ለማ አልተገኙም ነበረ። ፎቶ ላይ አርቲስት አልነበሩም፣ እንዳልተገኙ እየተወራ ነበር። ስለዚህ እነኚህ ነገሮች የሚነግሩት ነገሮች ነበሩ። ግን ያው በቃ አንዴ ከጨዋታ የመውጣት ነገር አለ እሳቸው ላይ እና ያለፈውን አመት የት ይደርሳል ማለት ምን እዚህ ድረስ ይደርሳል ብሎ ብዙ ሰው ይጠብቅ የነበር አይመስለኝም። ወደ ሚዲያ እስከመውጣት ድረስ ያ ነው ሰርፕራይዙ። ያ አይመስለኛል ኤክሳልት ነው። እሺ እሺ እሺ፣ ቀጥልልኝ። ችግር ነው ቀጥል። ከዛ ውጭ ደግሞ ሁለተኛ ጥያቄ እንትን ነበር መስለኝ ስለ ኢህአዴግ ውህደትን ኢህአዴግ አክቹዋሊ አይዋሃድም አይነት ግንባር ስለሆነ መፍረስ ብቻ ነው የሚችለው የሚል አይነት አካሄድ አለ። ግን ግንባሮቹ ዋና የግንባሩን ያጣመሩት ሶስት ፓርቲዎች ተዋህደው ማለት ነው። አሁን ያለው ውህደት ሳይሆን አዲስ ፓርቲ ምስረታ ነው። ይሄ ያስታውቃል፣ ግልጽ ነው። ኢህአዴግን የማፍረስና እንትን ማለት ነው። ይህንን እኔ እንደውም አቶ ለማ መቃወማቸውን አላውቅም ነበረው። ምክንያቱም አገሪቱም ሆነ ፖለቲካውም የተሰራው ለእኛ የማይጠቅም ነው፣ ስለዚህ አፍርሰን ለመስረት ነው የመጣ ነው እያሉ ነበረ ሲናገሩ የነበሩት ያኔ። ስለዚህ ይሄ የማፍረስ የሀገሪቱ ውስጥ ያሉትን ተቋማት የማፍረስ ባለፈው ሁለት አመት እንቅስቃሴ ያው እሳቸውም ሼር እንደሚያደርጉት ነበር እኔ የምረዳው። አሁን ልዩነታቸው ይመስለኝ ኦህዴድን ማፍረስ አዋጪ ነው አይደለም ከሚለው ጋር ይመስለኛል። ምክንያቱም ኦህዴድ የተቃጠለ ፓርቲ ነበር የነበረው። ሌጂቲሜሲም ሆነ አጠቃላይ ዋጋ የሌለ ሆኖ ነበረ። ከዛ ሪብራንድ አድርገው ኦዲፒ ብለው የተወሰነ ኤሪያዎች የተወሰነ ትንሽ ቦታም ቢሆን እና በብዙ ሰው ዘንድ ደግሞ በለማ ዘንድ ትረስ ተሳድረው የሆነ ተቀባይነት ሌጂቲሜሲ ሪብራንድ ለማድረግ የተሰራበት ነው ኦዲፒ ብለው። ያንን ልፋት ገደል የሚከት መስሎ ቢሰማቸው አይገርመኝም አቶ ለማ ምክንያቱም ተሰርቶበታል። ከዛ ባለፈው አመት ከምናምን ድጋሚ መልሶ ከጨዋታ ውጭ እየወጣ ያለ ፓርቲ ነው ኦዲፒ። ስለዚህ የሆነ የለፉበትን ፓርቲን ከመፍረስ ለማዳን ቢጥሩ አንደርስታንድ አደርገዋለሁ። ይህኛው አዲሱ ደግሞ ምን ያህል ተቀባይነት ይኖረዋል የሚለው በጣም ብዙዎች በጥያቄ ውስጥ የሚያስቀምጡት ነው፣ ኦሮሚያ ላይ በተለይ ማለት ነው። ስለዚህ ይህንን ነገር ቢቃወሙ የለፉበትን መልሰው ቢያንሰራራ እና ድርጅት እንዲሆን የሞከሩለትን ፓርቲ ዝም ብሎ እንደ ቀልድ ሲከስም ማየት ባይፈልጉ ሰሟት አንደርስታንድ አደርገዋለሁ። ውህደት የተባለው ደግሞ አካሄዱ አጠቃላይ ፖለቲካን ወደ ቀኝ የሚወስድ ነው። የሀገሪቱ ፖለቲካም የኢህአዴግንም ፖለቲካ አባላት ፓርቲዎችንም ፖለቲካ። ስለዚህ ኢህአዴግ አይሸትም ማለት ተቃውሟቸው የነበረው እነሱ እንደሚሉት ጫና ላይ ነው እንጂ የነበረው ሌላው ላይ ብዙ ተቃውሞ የነበረ አይመስለኝም። ስለዚህ አንድ መፍረስ ለመከላከል ሊሞክሩ ለእኔ የፓርት ብዙ ሰርፕራይዚንግ አይደለም። ለማዳም መሞከራቸው ዘግይቶ ሊሆን ይችላል ምናልባት እንጂ። እሺ እሺ፣ ፍጹም ምናልባት አንተ እንግዲህ አመጣልሃለሁ እዚሁ ጋር በተያያዘ ለህወሓት ፖለቲካ ቅርብ እንደሆንክ ይታወቃል እና በህወሓት ፖለቲካ ጉዞ
በትግል ጊዜ ምናልባት ካልተሳሳትኩ ታርመኛለ 1960ዎቹ መጨረሻ አካባቢ መስለኛል ህንፍሽፍሽ ተብሎ የሚጠራ ክፍፍል እንደነበረ የታሪክ መዛግብቶች ይናገራሉ። ከዛ በኋላ ደግሞ 1993 አካባቢ መስለኛል የህዋት ክፍፍልም ነበረ። በዚህ ወቅት እንግዲህ በእናቶ መለስና በነ ጀነራል አበበም ወይ ደግሞ በነ ስማቸውን አምጣል በእናቶ ገብሩ አስራት በነስዬ መካከል ልዩነት ሲፈጠር የፖለቲካ ልዩነቱ ጤናማ አልነበረም። ወደ መለያየት፣ ወደ እስር ቤት፣ ወደ መወራወር ከዛ ባለፈው እንደ ጥላት ወደ መታየት ሄዶ ነበርና ከዚህ ልምድ ተነስተ ምናልባት አሁን በዶክተር አብይና በኦቦለማ መካከል የተፈጠረ የፖለቲካ ልዩነት ጤናማ ነው ብለ ታስባለህ ወይስ ሌላ ባክፋየር የሚያደርግ ነገር ያመጣል ብለ ታስባለህ? የዋት ክፍሎችን ታየህ በኢትዮጵያ ታሪክ ውስጥ ስልጡን መስላቸው ነበር ሆነ ለመናገር ማለት ለወራት አንደኛው ግሩፕ ለምሳሌ ሪፖርተር ላይ ጽፍ ነበር ሁለቱም ግሩፕ ለወራት ላይ ተከራከሩት ህዝብ እያያቸው ማለት ነው። ይህ በኢትዮጵያ ታሪክ ውስጥ የመጀመሪያ ነበር የነበረው። ምክንያቱም በነ አጥናፉ እና ይህንን ትናንት ታሪክ ለመውጣት ቀጥታ ለመጋደል ነበር የምትገባው። ስለዚህ ከዛ የመሻል ነገር ነበር ያመጣው። በኋላ ላይ አቶ ስዬ ላይ በማናቃቸው ሪዝኖች እና ከጀርባ ያሉ ነገሮች ምን እንደነበሩ ስለማናቀ ለምን ያስር እንደተፈጠረ አናውቅም እንጂ አብዛኞቹ በተለያየ ስራ ላይ ነው የቀጠሉት ከዛም በኋላ በግል ህይወታቸው። ስለዚህ ያን የመጋደል ባህል ያሻሻለ ነበረ ህዋት ውስጥ የነበረው ችግር አፈታት። ምናልባት ግን ጀነራል አበበ ተክለ ሃይማኖት በቅርቡ ኢንተርቪው ሰምቻቸው ላይ አንድ ቴሌቪዥን ጣቢያ ላይ ቃለ ምልልስ ሲያደርጉ ከተለያየም በኋላ በፖለቲካ ከተለያየም በኋላ እንደ ጥላት መታየት ጀምረናል ብለዋልና ምናልባት ከዚህ አንጻር ነው። ይሄማ ያበሻ ባህል ማለት ይሄ ነባር ባህላችን ነው። እኔ ማለት እንደ ጥላት መታየቱ ከመጋደል አትሊስት ወደ በቃ ወጣልኝ ወደ መባባል መሄዱ ያ የተሻለ ነበር። በረሃም ላይ የታየው ያ ነው። እንደና አረጋዊ በረህ አይነቱ ብዙ ወንጀል ለሰሩ ነው የሚወራው። በእንደዚህ አይነት ሁኔታ አቋል በቃ ውጡልን ወደ መባል ነው የተካሄደው። ማስበረሃ ላይ እኮ መጋደል ይቀላል የበለጠ እንዳው ከከተማ እና እዛ እንኳን የነበሩ ሰዎች ወደ ውጭ ነው የወጡት። እንትን ያሉት ግደይ ዘርአጽዮን እና አብርሃ እና አረጋዊ ብዙዎቹ ውጭ ነው ያሉት እና አብርሃ ያየህ ደግሞ የደርጉ ጋር ነበር የነበሩ። ስለዚህ ሌላ የፈለግኩት ምንድነው ከመጋደል መሻሻል የታየበት ነበረ። ዘንድሮ ግን ወደኋላ እየሄድን ይመስላል። ምክንያቱም በዚህ ዓመት የነበሩትን ግድያዎች በሙሉ ካየህ ወደ መጋደሉ 67 እንደተመለስ ነው እኔ ፊል እያደረኩኝ ያለሁት። ስለዚህ ያስፈራኛል አሁን ይሄ ምን ሊያመጣልን ይችላል። ምክንያቱም ያለፈው ሳምንት ያለፈው ወር ላይ አንድ አክቲቪስት እንኳን ላይ ጥቃት ስለደረሰበት ሀገራችን እንዴት እንደታመሰች አይተዋል። ስለዚህ አሁንስ ይሄ ምን ሊያመጣልን ይችላል? እኛ ነን የምንጎዳው ፖለቲከኞቹ በላይ። ስለዚህ ምን ሊያመጣም ይችላል የሚለው ስጋት አለኝ። ምክንያቱም እንደ ኢህአዴግ ጊዜ አንዱ በቃ አንዱን አባሮ ኢኮኖሚ ያልቃ ላይሆን ይችላል፣ ከዛ የከፋ ሊሆን ይችላል። ስለዚህ ያ የራሱ የሚፈጥረው ስጋት አለ። እንደምገምተው ትንሽ በሽማግሌዎችን በምንም ነገሩ የሚያበርዱት ይመስለኛል። እንደኔ እምነት የከፋ ላይ አደርሱ ችግርም የኦሮሞ ኃይሎች እዚህ ጋር በጣም ጎብዘው ታይተዋል። ዘንድሮ ነገሮችን በውስጣቸው ያላቸውን ነገር የመፍታት የተሻለ ነገር አሳይተዋል። አሁን ካለው መካረር እና ግን ይሄ ማስቴ ቁርጥ ሰዓት የሆነ ሲመጣ ነገሮች ያ ይቀጥላል ወይስ የሚል አስተላለፎች እንትን ይላሉ የሚለውን እንግዲህ ከተስፋ ጋር ነው ማየት የሚገባው። ምክንያቱም ትልቅ መልስ ሊያመጣ የሚችል ነው። አቶ ለማ ያላቸው ተቀባይነትና እንትን በጣም ትልቅ ስለሆነ ያንን ስታስበው እንትን ያደርገዋል። እሺ ፍጼ፣ ሌላኛው መጨረሻ መጠይቅ ጥያቄ ላይ ነበር። የኦቦለማ መገርሳ በልዩነት መውጣት ከህዋት አካባቢ ጩቤ የሚያስረግጥ ዜና ነው የሚል ነገር ተመልክቻ ያለው እና ምናልባት ኦቦለማ መገርሳ ውህደቱን አልቀበልም ማለታቸው ለህዋት አስደስታች ዜና ነው ወይ? እንዴትስ ሊሆን ይችላል? መጨረሻቸው ውስጥ ምናልባት ወደ ህዋት ሊሆን ይችላል ብለህ ትጠብቃለህ? ማስደሰቱ እንዴት ይቀራል? አይቀርም። ምክንያቱም የአንተን አቋም ሌላ ሰው ሲደግፍልህ እንትን ይላል። ሰሞኑ እየተሰራ የነበረው ዜና አይተህ እንደሆነ ሀገሪቱ ውስጥ የሀገሪቱ ሚዲያዎች የግል አትል የመንግስት ያው አንድ ሆኗል። ሁሉም ህዋትን መቀጥቀጥ ነው ስራ የነበረው ብቻ እንዳስት እንዳለች ነው። እንዲሁም ያው ጀዋርም በሁለቱ ላይ ብዙ ተቃውሞ አቅርቧል። ግን እሱን መንካት የማይደፍሩ ሚዲያዎች የመንግስትና የፓርቲ ሚዲያዎች ህዋትን ብቻ ነው ሲቀጠቅጡ ሶሪ ብቻዋን እንደቀረች ሲያወሩ ይሄ ነው የነበረው።
ስለዚህ ይሄንን ተመሳሳይ አቋም አርቲኩሌት የሚያደርግለት አጋር የሚያገኝ ካለ አክቲቪስቱ ምንም ቢደሰት አይገርምህም። ማን ወጣ ተወደደም ተጠላ አንድ ሀገር ላይ ያለ ነው። ስለዚህ የሌሎች ህዝቦችም ተመሳሳይ ሼር የሚያደርግልህ አይዲያ ስታገኝ እንዴት ነው ደስ የማይለው? ደስ ብዙ ሰው ደስ ብሎታል። ኦፍኮርስ ይህንም ጥርጥር የለውም። ምክንያቱም እሱ ስጋት የሚያየውን ነገር ሌላ ህዝቦችም ሼር ያደርጉታል ማለት ነው። ይሄ ደግሞ የሚጠበቅ ነገር ነው። አንድ ላይ ይሆናል ወይ? እሱ ነው ገመት ከባድ ነው። ምክንያቱም የኢትዮጵያ ፖለቲካ እንዳልከው ብዙ ጊዜ በጣላት ላይ እንጂ መታረቅ ላይ ጎበዝ አይደለም። ስለዚህ በዚህ ሁለት ዓመት ውስጥ ብዙ መካካዶች ነበሩ እና ያንን መልሰው ድርጅ እንትን ማድረግ ይችላሉ ወይ? አምናት ሹር። ግን በየራሳቸው ግን በሚሰሩት ስራ አገሪቱ ወደ እንትን ወደ አንድ ፓርቲና ወደ አንድ ግለሰብ ተመልሳ ተጠቅላ እንዳትገባ እና የአሳብሊነት ያለባት ዲሞክራቲክ አገርነቱን ማስቻውን ላይ ሁለቱም ከሰሩ እኔ በቂ ነው ብዬ ነው ማምን። ያህል አብሮ ተመልሶ እንትን ለማለት ፍላጎት ካላቸው አላውቅም፣ ግን አይመስለኝም። ያ ድረስ እዛ ድረስ አልጠብቅም። እሺ፣ እሺ፣ እሺ። ፍጹም ብርሃኔ ለሰጠኝ ማብራሪያ ከልብ አመሰግናለሁ። እንደተለመደው ከአንድ አፍታ ጋር ፈቃደኛ ሆነ ቃለ ምልልስ ለማድረግ ስለፈቀድክም ከልብ አመሰግናለሁ። አመሰግናለሁ። እሺ፣ መልካም ጊዜ። ስዩም ተሾመ ከልብ አመሰግናለሁ፣ በወቅታዊ ጉዳዮች ላይ ቃለ ምልልስ ለማድረግ ፈቃደኛ ስለሆንክ በቅድሚያ ከልብ አመሰግናለሁ። እሺ፣ ትናንት ማታ እንግዲህ በርካቶች እንግዳ የሆነባቸው ወይም ደግሞ ያስደነቃቸው ዜና ተሰምተዋል። የኦዲፒ ምክትል ሊቀመንበርና መከላከያ ሚኒስትር ኦቦ ለማ መገርሳ በቲም ለማ ውስጥ ያምኑበታል ተብሎ ሲታሰብ በነበረው የመደመር ፍልስፍና እንደማያምኑና የኢህአዴግ ግንባር ፓርቲዎች ከስመው አዲስ ወጣ ሀገራዊ ፓርቲ ሊመሰረት በሚደረገው ሂደት ላይ አላምንም፣ በጣም የተቻኮለ ጊዜን ያልጠበቀ ነው ብለዋል። እና በመጀመሪያ ደረጃ ዜናውን እንዴት አገኘኸው? ጠብቀው ነው ብር ወይ የሚለውን ንገረን እስኪ። በመጀመሪያ ደረጃ ያው እንደዚህ ያለ ነገር ጠበቃ አልነበረም። የተወሰኑ ጭምጭምታዎች ነበሩ። እንግዲህ የዚህ በለውጡ ረገድ በለው የውህደቱ ሁኔታን አስመልክቶ ግንባር ቀደም ሚና ሲጫወት የነበረው ኦዲፒ ከእሱ ውስጥ ያውም ደግሞ በከፍተኛ አመራር ካሉት በስራ አስፈጻሚ ደረጃ ካሉት ከዚያም አልፎ በሚኒስትርና የለውጡ ግንባር ቀደም መሪ ከነበሩ ሰው እንዲህ ያለ አመለካከትና አቋም ይወጣል ብለህ መጠበቅ ከባድ ነው። ግን እንዳልኩ ጠቋሚ ነገሮች ነበሩ። ያ ነገር ወጥቷል። ያ ነገር ብዙ ደረጃ መውጣቱ እንግዲህ ከሆነ ያን ነገር ተቀብሎ ወደፊት መሄድ ነው። ግን በጥቅሉ ስታየው ያልተጠበቀ እና አስገራሚ ነው ብለው የሚችል ነገር ነው። በጣም ጥሩ። በመደመር ፍልስፍና አይገባኝም እንደውም አላምንም ሲሉ በጣም በርካቶች ተገርመዋል። እና ምናልባት ዶክተር አብይ ቀድሞ በሳቸው ስር ሲሰሩ ነበረ፣ ምክትላቸው ነበሩና ሌላ አይነት የፖለቲካ አስተሳሰብ ነበራቸው? ምክንያቱም እንደ አንድ ቲም ለማ እንደተባለ የፖለቲካ ቡድን ወይም የኃይል አሰላለፍ የሆነ ፍልስፍና ይዘን መምጣት አለብ ወደ ፖለቲካው አሬና። እና ምን አይነት ሀሳብ የተለየ ሀሳብ ነበራቸው ብለህ ታስባለህ? ኦቦ ለማ በመጀመሪያ ደረጃ አሁን ይሄ ነገር የወጣበትን ጊዜ እና ሁኔታ ነው የምታየው፣ ከዛ አንጻር ነው የምትገመግመው። ከዛ አልፎ ደግሞ ከእሳቸው ጋራ የሚሳተፉ ሌሎች ምክር ቤት አባላት ጉዳዩን አስመልክቶ የሰጡትን ሀሳብና አስተያየት እንደ ማጣቀሻ መውሰድ ይችላል። በመጀመሪያ አሁን ቅድም እንዳልኩ አስተያየት ይሄ ነገር ከወጣበት አደባባይ ከወጣበት አንጻር ስትመለከተው ይሄ ነገር መቼ ነው ሆኖ ብለህ ስትል የመደበር ፍልስፍና ወጥቶ በብዙሃኑ ዘንድ ቅቡልነት እያገኘ ባለበት ሰዓት የኢህአዴግ ውህደት እየተፋጠነ ሄዶ በሁሉም ሀገር አቀፍ ህወሀት በስተቀር በሁሉም የኢህአዴግ አባል ድርጅቶች እና ሀገር ድርጅቶች ተቀባይነት አግኝቶ ጣፍ ላይ የውህደቱ ጣፍ ላይ በደረሰበት ሰዓት ላይ ነው ይህን ነገር የወጣው። ኦቦ ለማ ደግሞ የዚህ የለውጥ መሪ ናቸው። የለውጡ መሪ እንደመሆናቸው መጠን ይህን ውህደትንም ሆነ የመደመር ፍልስፍናን ለመግታት፣ ለማስቆም፣ ከዚያም አልፎ ለማደናቀፍ የሚችሉበት እድል ነበራቸው። ያንን እስከ ዛሬ ድረስ ያላደረጉበት ምክንያት ምንድን ነው ብለህ ስትል በኢህአዴግ ሆነ በኦዴፓ ስራ አስፈጻሚ ደረጃ፣ ምክር ቤት ደረጃ፣ አባላት ደረጃ ገብተዋል፣ በካቢኔ ደረጃ እነዚህን ነገሮች ለማስፈጸም ሰቶ ተቀባይነት እንዲያገኝ ለማድረግ ወይም ደግሞ የማይደግፉትንና የሚቃወሙት እዚህ የመደመር ፍልስፍና ባለው የኢህአዴግን ውህደት
የሳቸውን ሀሳብ ተቀብሎ ተግባራዊ ሊያደርግ የሚችል ቡድን ወይም ደግሞ አንጃ መፍጠር ስለተሳናቸው እዛ ብቻቸውን ስለቀሩ አንድ፣ ሁለተኛ ይሄ እሳቸው የሚቃወሙት ነገር ሄዶ ጫፍ ላይ ስለደረሰና አቅማቸው ሊያስቆሙት ከሚችሉበት ደረጃ ስላለፈ የመጨረሻውን ካርድ የመዘዙበት ሁኔታ እንዳለ ነው የሚያሳየና እዛ ውስጥ ቆይተው እዛ ውስጥ ከዛም ደግሞ አንድ ሊሰመርበት የሚገባው ይህ ሰው የለውጡ መሪ ብቻ ሳይሆን የኦዴፓ ምክትል ሊቀመንበር ናቸው። እንደ ምክትል ሊቀመንበርነታቸው ይህንን የምደመሰሱፍ ነው ብለው ይህንን የኢህአዴግ ውደት ብለው አሁን እሳቸው የሚቃወሙትን ነገር ቢያስ ሊገቱት አይችሉም ነበሩ ወይ? ይችሉ ነበር፣ ተጽዕኖ ማሳረፍ ይችሉ ነበረ፣ ክቡርነቱ ነበራቸው። ግን የሚከተሉት ሀሳብ ተቀባይነት ስላልነበረው እና ድጋፍ ስላላገኘ ብቻቸውን ይቀሩት። ከዛም አልፎ ደግሞ በኢህአዴግ ምክር ቤት ስብሰባ ላይ ድጋፍ ሲሰጡ ደግሞ በደንብ ተመልክተናል። ከዛ ደግሞ አልፎ ተርፎ ለምሳሌ እንደ ታዬ ደንደአ ያሉ የኦዴፓ ጽሕፈት ኃላፊ የሰጡን አስተያየት አሁን ብትመለከት የመደመር ፍልስፍና በመቃወም ወይም ደግሞ የኢህአዴግ ውህደትን በመቃወም ኦቦለማ አንዳች ያነሱት ሀሳብ የለም ሲል በኤስቢኤስ ሬዲዮ ለአውስትራሊያ ሬዲዮ በሰጠው ቃለ ምልልስ ገልጿል። ሱሌማን ዴዴፎ ደግሞ አሁንም ኦቦለማ ያደረጉን ነገር በጣም አሳዛኝ እንደሆነ እና በጣም እንዳዘኑ ጭምር በትዊተር ገጻቸው ገልጿል። ይህም ሲታይ ምንድን ነው? አንደኛ ኦቦለማ የተለየ ሀሳብና አመለካከት እንዳለበታቸው፣ ሁለተኛ ያንንም ሀሳብ ይዘው ቢሆን በኦህዴድ አባላት በኢህአዴግ አባላትና በሌሎች ፖለቲካ ቡድኖች ዘንድ ቅቡልነት ያላገኘና ተጽዕኖ ማሳረፍ ስለተሳናቸው፣ ሶስተኛ የሚቃወሙት ነገር ሄደው ሄዶ ጫፍ ላይ ሲደርስ ያላቸውን የመጨረሻ እድል የተጠቀሙና የተሸናፊነት ስሜት የወለደው እሺ ስዩም፣ በመጨረሻ ማረግልህ ምናልባት ኦቦለማ በኢህአዴግ ውህደት አላምንም የመደመር ፍልስፍናም አይገባኝም ማለታቸው በቀጣይ በህብረ ብሔራዊ ፓርቲው በብልጽግና ፓርቲ ላይ የሚኖረው ተጽዕኖ ይኖረዋል ወይ? በተለይ ደግሞ ጠቅላይ ሚኒስትሩ ኦሮሚያ አካባቢ ሊያገኙት በሚችሉት ድምፅ ማለት ነው። ከዚህ ጋር እያይዘህልኝ እንድትመልስልኝ የምፈልገው ኦቦለማ ምናልባት ራሳቸውን የፌዴራሊስት ኃይሎች ብለው ወደ ሰየሙት ፖለቲካ ኃይሎች የሚቀላቀሉ ይመስልሃል? የመጀመሪያው ነገር ይወደ ኦቦለማ እንደመሰለ ለውጥ መሪ በችግር ቀን መቶ ሰው ሆኖ መሪ ሆኖ ፊት ለፊት ህዝብን ማስተባበር የቻለ የኦሮሞን ህዝብ ክብርና የእኩልነት ጥያቄ ማስመለስ የቻለ ለዚህ ለኦሮሞም እንደ ኢትዮጵያም ትልቅ ባለውለታ ነው። እሱን የመሰለ ሰው ከዚህ ከብልጽግና ፓርቲ ውስጥ ማጣት በአይነት ጠቃሚ ሊሆን አይችልም፣ ጎጂ ነው። ያንዳንድ ሆኖ ግን እሳቸው ሲወጡ የሚወጡት ብቻቸው ነው። እሳቸው ሲወጡ ከኦዴፓ ይዘውት የሚወጡት ኃይል የለም፣ የሚቀርሱት ኃይል የለም። ከዛ አልፎ ተርፎ ብቻቸውን እስካሁን ድረስ ሂደቱን ሲቃወሙ ነገሩን ማስተባበል በቀጣሚ በተዘዋዋሪ ጥረት ሲያደርጉ የነበሩ ሰው እንዲህ በግልጽ አቋማቸውን አሳውቀው የተለየ መንገድ መምረጣቸው በራሱ አንድ እንደምቹ ሊወሰድ የሚችል ነገር ነው። ከዛ አልፎ ግን ወያኔ ከራሱ ተላላኪዎች ጋር በሚያቋቁመው ይሄ የፌዴራሊስት የሚባል ቡድን ውስጥ ገብተው ራሳቸውን ያላቸውን ክብርና ዝና ከዛም አልፎ የኦሮሞ ህዝብ የመናቅ አይነት ስሜት የሚወልድ አይነት ተግባር ውስጥ ይገባሉ ብዬ አላስብም። በጭራሽ ያ ይሆናል ብዬ አልፈለም። ከዛ በዘለለ ግን ኦቦለማ ያመኑበት ነገር አድርገዋል። ኦቦለማ ሁለት አውለዋል። ከዛም አልፎ አሁን ደግሞ የተለየ ሀሳብና አመለካከት ይዘው ወጥተዋል። ይዘው ሲወጡ ከዚህ በፊት የነበራቸውን ከዚህ በፊት የሰሩትን ለሀገር ያበረከቱትን አስተዋጽኦ መካድ አይገባም። አላስፈላጊ ንግግሮች፣ አላስፈላጊ ብዙነቶችን መፍጠር አያስፈልግም። የሚገባቸውን ክብርና እውቅና ሰጥቶ የሀሳብ ልዩነታቸውን አክብሮ መሄድ የተሻለ ይመስለኛል። በጣም ጥሩ። ስዩም ተሾመ ከአንድ አፍታ ጋር ላደረከው ቃለ ምልልስ በጣም አመሰግናለሁ። ዮናታን ተስፋዬ ከልብ አመሰግናለሁ። በቅድሚያ ከአንድ አፍታ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆንክ እኔ አመሰግናለሁ። እሺ፣ ዛሬ እንግዲህ ልንጠይቀ የፈለግነው ጉዳይ ትላንት ማታ
አሜሪካ ድምጽ ራዲዮ የኦቦለማ መገርሳ ያልተጠበቀ ዜና ተሰምቷልና በቲም ለማ ውስጥ ግንባር ቀደም የነበሩት ኦቦለማ ያቀነቅኑታል ያምኑበታል ሲባል የነበረውን የመደመር ፍልስፍና አላምንበትም ብሏል። ከዚህ በፊት አልተናገሩትም እንግዳ ቃለ ምልልስ ነበር። ከዛ ባለፈ የኢህአደግ ግንባር ፓርቲዎች ፈርሰው አዲስ ህብረብሔራዊ ፓርቲ ለመመስረት በሚደረገው ሂደትም አልስማማም ምክንያቱም ጊዜውን ያልጠበቀና በጣም የተቻኮለ ነው ብሏልና ዜናው እንዴት አገኘው ጠብቀው ነበር ወይ የሚለውን ነገር ሲነገር በቅድሚያ ምናልባት በዚህ ደረጃ በዚህ መልኩ ይገልጹታል ብዬ አልጠበቅኩኝም። ግልጹን ለመናገር ትናንት ማታ በሰማነው መልኩ ይገለጻል ብዬ አልጠበቅኩኝም ነበረ። ነገር ግን አንዳንድ ሁኔታዎች ሂደቶቹ የእሳቸው አቋም በጣም ለመበየን የሚያስቸግር እንደነበረ ነው የምረዳው። ማለት ወጥ የሆነ አቋም ለመያዝ የተቸገሩ ወይም ደግሞ የራሳቸው የሆነ አምቢሽን ያጡና አብዛኛውን ጊዜ በነበሩት የኦሮሞ ፖለቲከኞች መካከል በነበሩት ተቃርኖዎችን ለማሸማገል ሲጥሩ ነበረ የምናያቸው የነበሩ። ከዛ አንጻር ግፊቱ ያለው ሁኔታ የፖለቲካ ትኩሳቱ ግፊት ወዴት ይወስዳቸዋል የሚለው ነገር ሁልጊዜም ጥያቄ ምልክት ውስጥ የነበረ ቢሆንም ትናንት በገለጹት መልኩ ይገልጹታል ብዬ ግን አልጠበቅኩኝ በበኩሌ። ኦኬ፣ ሌላኛው ጉዳይ ምናልባት ኦቦለማ መገርሳ እና ዶክተር አብይ አህመድ በአንድ ፓርቲ ምክትል ሊቀመንበርና ሊቀመንበር ናቸው። ከዛ ባለፈ ደግሞ እንግዲህ የመከላከያ ሚኒስትርና ጠቅላይ ሚኒስትር ናቸው። በመካከላቸው ይህን ያክል ያሰብ ልዩነት ከነበረ ኦዲፒ የውህደቱን ጉዳይ በሙሉ ድምጽ ሲያጸድቀው እሳቸው የት ነበሩ? እሱን እስቲ እሱ አሁን እንግዲህ ኮንፊውዥን እየፈጠረ ያለው እኔ በግልጽ የሚገባኝ ነገር የአቶ ለማ መገርሳ አቋም የማሸማገል የሚመስል ነገር ነው። የራሳቸው የሆነ አስተባብረው የሚመሩት አይነት በዛ መልኩ ሰውን አስተባብረው ይዘውበት የሚሄዱ አይነት ነገር አናይም። ግፊቱ ሲቀንስ የዋልታ ረገጥ የሆኑ ኃይሎች ግፊት ሲቀንስ ፖዘቲቭ መስለው የሚወጡበት ነገር አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሚያደርጉትን እንቅስቃሴ ያኛው ግፊት ሲጨምር ደግሞ ያንን ግፊት አቋም ይዞ ከመቃወም ወይም ደግሞ ከመታገል ይልቅ ለማሸማገል የሚመርጡበት አካሄድ ነበር እስካሁን እኔ በታዘብኩት ማለት ነው። ስለዚህ አይ ቲንክ በመንግስታዊ ኃላፊነት በመንግስት ስልጣን መከላከያ ሚኒስትርና ጠቅላይ ሚኒስትር የሚይዘው የፓርቲውም ተቀዳሚና ምክትል ሆነው በሚቆዩበት ጊዜ አብዛኛውን ነገር ጠቅላይ ሚኒስትር ዶክተር አብይ አህመድ አምቢሽን አላቸው ይህን ሀገር በዚህ 10 ዓመት ውስጥ ብለው ሴት ያደረጉት ጎል አለ። ያንን ለመጓዝ በሚሄድበት ጊዜ ድጋፍ ይሰጣቸዋል፣ እንደገና ደግሞ ተቃውሞ ሲመጣ ሊያሸማግሏቸው ይጥሩ ነበረ እንጂ ወጥ የሆነ የራሳቸውን አቋም ሲያራምዱ ለመስማት በጣም ተቸግረን ነበረ። ከዚህ አንጻር ይመስለኛል ከዚህ በፊትም ስራ አስፈጻሚ ተሰብስቦ ሲወስን እሳቸው አብረው ወስነዋል። በሰዓቱ እንግዲህ የነበራቸው አቋም በዛ ሰዓት የነበራቸው አቋም ያዋጣል ብሎ ሊሆን ይችላል። አሁን ደግሞ ከቀናት በኋላ ደግሞ ያንን መልሶ የሚጣረር የሆነ ንግግር ተናግረዋል። ለእኔ በጣም ኮንፊውዚንግ ነው የሚሆንብኝ ያልኩ ለዚህ ነው። የእሳቸውና አቋም ለማወቅ የተቸገርንበት ነገር ነው ያለው። ምናልባት የአሜሪካ ድምጽ ሬዲዮ ሙሉ ቃለ ምልልሱን ካስተላለፈው እንሰማዋለን። ግን ምናልባት ጤናማ ነው ትላለህ የሀሳብ ልዩነቱ በዚህ ደረጃ መሆኑ? በጣም ጤናኛ አድርጌ ነው ሞስቶ በእኔ ፐርሰናሊ ምንም የሚፈጥረውም ችግር ያለ አይመስለኝም። ማለት ሁለቱም በፍላጎት ደረጃ የተቃረነ ፍላጎት አላቸው ብዬ አላስብም። በተለይ የኢትዮጵያን ሀገረ መንግስትነት በተመለከተ ያንን ደግሞ ወይም የሀገር ግንባታውን የዲሞክራሲ ስርዓት ግንባታ የህዝቦችን ጥያቄ በመመለስ ረገድ የሰፋ ተቃርኖ አላቸው ብዬ አላስብም። የስትራቴጂ ልዩነት ግን አላቸው ብዬ አስባለሁ። ትልቁ ችግር የሚሆነው የፍላጎት ተቃርኖ ቢሆን ነበረ ብዬ አስባለሁ። ስለዚህ አቶ ለማ መገርሳም ጠቅላይ ሚኒስትር አብይ ከሚሄዱበት የሀገር ግንባታ ሂደት ቸኮለ ብለው ካልሆነ በስተቀር መሰረታዊ የሆነ ልዩነት
አለኝ ብለው እንደማይሆን ተስፋ አደርጋለሁ ወይም ደግሞ እንደዛ አስባለሁ ከነበራቸው ንግግር እስከዛሬ ማለት ነው። ሶ ከዚህ አንፃር እና ደግሞ በተለይ ጠቅላይ ሚኒስትር አብይ የራሳቸው የግል ባህሪ እስካሁን ባየነው መንገድ መልኩ ብዙውን ጊዜ ነገሮችን በእርቅ በሽምግልና በመስማማት ለመፍታት ረጅም ርቀት ይሄዳሉ። ሶ ከዚህ አንፃር ለረጅም ጊዜ ጓደኛቸው የነበሩ በትግል ውስጥም ብዙ ነገር አብረው ያደረጉ ወዳጃቸው በስትራቴጂና በቴክኒክ ጉዳዮች ላይ ለመስማማት ጥረት የሚያደርጉ ይመስለኛል። ያም ሆነ ግን ባይስማሙ ራሱ የሚገባኝ ፓርቲው ነው የሚወስነው። ጠቅላይ ሚኒስትር አብይ አህመድ የፖለቲካውን ጨዋታ በሚገባ እየተጫወቱ ነው፣ ህጉን ተከትለው እየሄዱ ነው። ስለዚህ አቶ ለማ መገርሳ ባይስማሙበት እንኳን እስከ መጨረሻው ድረስ ስምምነት በሁለቱ መካከል በዚሁ ቢቀጥልና አቶ ለማ መገርሳም የግላቸውን አቋም ይዘው በፍጹም አይሆንም ብለው ቢጸኑ፣ መደመርም አይፈራም ምናምን በሚለው አቋማቸው ቢጸኑና ቢቀጥሉም የሚፈጠር አዲስ ነገር ያለ አይመስለኝም። ማለት ኦልሬዲ ኦፒዲ ውስጥ ስፕሊት አለ፣ ምንም ጥርጥር የሌለው። ስለዚህ ከዛ ስፕሊት ውስጥ ካሉ ሰዎች ውስጥ ግለሰቦች ውስጥ አንዱ ሆነው ይቀጥላሉ። ምክንያቱም ማዕከላዊ ኮሚቴውም ስራ አስፈጻሚውም ወስኗል። የመደመርንም ኢንዶርስ አድርጓል። የውህደቱንም ወስኖ እየተንቀሳቀሰበት ነው። ዛሬም ቢሆንም ስብሰባ ላይ ተቀምጠው ነበረ። ስለዚህ ያ በመዋቅር ደረጃ በስትራክቸር ደረጃ ፓርቲው ይዞት እስከሄደ ድረስ ግለሰቦች በዚህ ውስጥ ተቃራኒ ሀሳብ ተቃርኖ ውስጥ ሲገቡና መስማማት ሳይችሉ ሲቀሩ ያላቸው አማራጭ ወይ ፓርቲውን መተው ነው ወይ ደግሞ ከኃላፊነታቸው መነሳትና መልቀቅና የሚሰራ ሰው የፓርቲው የወሰነውን ነገር በመንግስት መዋቅር ውስጥ የሚያስፈጽም ነው ሰው ነው ሊሾሙ የሚችሉት። ሰው ከዚህ ውጭ የሚሆን ሪዛልት የለውም። ይሄ ሰውን የሚያስጨንቀው ወይም እኔንም ስጋት ውስጥ ሊከተኝ የሚችለው በትንሽ ደረጃ ምርጫ ከፊታችን ስላለ አቶ ለማ መገርሳ ካላቸው ትልቅ የፖለቲካ ተቀባይነት አንጻር ምርጫው ላይ ተጽዕኖ ሊያሳድር ይችላል ብለን ማስላት የሚችል ይሆናል። እሱ አንድ መነጋገሪያ ሊሆን ይችላል። ከዛ ውጭ ግን ዚስ ኢዝ ፓርቲ ፖለቲክስ። ፓርቲው የሚያምንበትን ነገር መዋሃድ ነው ብሎ ወስኗል። መደመርን ደግሞ እንደ አንድ የምመራበት መመሪያ መርሄ ነው የሚል አይነት አመለካከት እያንጸባረቀ ነው። ይሄንን የሚቃወመው ፓርቲው ከሆነ አንድ ነገር ነው፣ ወይም ማጆሪቲ ኦፍ ፓርቲ ሜምበርስ ከሆኑ አንድ ነገር ነው። አሁን ግን መዋቅር ውስጥ ካሉ ግለሰቦች አቶ ለማ መገርሳን ጨምሮ አንዳንድ ግለሰቦች ይህንን ተቃርኖ ሲያንጸባርቁ እንሰማለን። ሰው በግላቸው ሊሄዱ ይችላሉ፣ ከኃላፊነታቸው ሊለቁ ይችላሉ፣ ወይም ራሱ ፓርቲውም ፕሮግራሚን ወይም ውሳኔ ልታስፈጽሙ አልችሉም ብሎ ሊያነሳቸው ይችላል። ይሄ ምናልባት የሚያሳስበን ቅድም እንዳልኩ ምርጫው ላይ ምን አይነት ጥላ ሊያጠላ ይችላል ከግለሰቦቹ ተጽዕኖ ፈጣሪነት አንጻር ካልሆነ በስተቀር አሁን ባለው ሁኔታ ላይ ምንም የሚለወጥ አዲስ ነገር የሚያመጣውም የሚፈጥረውም ነገር የለም፣ የአንድ ሰሞን አጀንዳ ሆኖ ከማለፍ ውጭ። እሺ፣ በመጨረሻ ማቀርብልህ ጥያቄ አሁን ከምርጫው በኋላ ወይ ደግሞ ምርጫው ሊቃረብ አካባቢ ኦዲፒ አዴፓ የሚባል ነገር አይኖርም፣ በብልጽግና ፓርቲ ደረጃ ነው የሚሆነውና አንዳንዶች እንዲያውም ቦለማ በዚህ አቋማቸው ከጸኑ አዲሱ ፓርቲ ላይ ላይገኙ ይችላሉ ብለው ያስባሉ እና ምናልባት ዳስትኒያቸው ወደ ፌዴራሊስት ኃይሎች ብለው ወደሚጠሯቸው የፖለቲካ ኃይሎች ሊቀላቀሉ ይችላሉ ብለው ፕሬዲክት የሚያደርጉ ሰዎች አሉ። እንዴት ታየዋለህ እሱን ነገር? መጨረሻቸው የቦለማ ምን ሊሆን ይችላል? እኔ በሁለት ምክንያት ይሄ ነገር አያስኬድም ባይ ነኝ፣ ወይም ደግሞ ትክክል አይመስለኝም። በሁለት መሰረታዊ ምክንያት አንደኛው ከረዥም ጊዜ ጀምሮ ኦቦ ለማ መገርሳ የጤና ችግር እንዳለ ይታወቃል። እረፍትም ይፈልጉ እንደነበረ እረፍትም ለማግኘት ደግሞ ከኦሮሚያ ክልል ፕሬዚዳንትነት ጭምር ተነስተው ወደ መከላከያ ብዙ ስራ እንዳይበዛባቸውም እንደዚህ አይነት ነገሮችን እንሰማ ነበረ። ስለዚህ በዛ ፓሽን ውስጥ ናቸው፣ የሆነ አምቢሽን ኖሯቸው ያንን ለማስፈጸም በሙሉ አቅማቸው ይንቀሳቀሳሉ ብዬ አላስብም። ኢንዶርስመንቱ ግን ማተር ያደርጋል እርግጥ አውቃለሁ። በሌላ በኩል ደግሞ ይሄ ወደ ሌላ ፓርቲ ሊሄዱ አይችሉም ብዬ የማስብበት ነገር አሁን ፌዴራሊስት ኃይል የምትለው አብዛኛው በጽንፍ ላይ የቆመና ራሳቸው መገርሳ ከሚያስቡት እሳቤ የሚቃረን ነው። በተለይ ቲፒኤልኤፎች ደግሞ አብረውት የቆሙት ኃይል ወይም ከቲፒኤልኤፎች ጋር አብረው እየሰራ ያለው ይሄ የፌዴራሊስት ኃይል የሚባለው ጋር
ፍጹም ተቃራኒ የሆነ የሀሳብና የአመለካከት ልዩነት አለ። ስለዚህ በዛ ካምፕ ውስጥ ገብተው ምርጫ ውስጥ ለመወዳደር እና በዛ ውስጥ የፖለቲካ አንድ የፖለቲካ ውጤት ለማምጣት ፍላጎት ይኖራቸዋል ወይ ብሎ ማሰብ ራሱ እኔ ከብደኛል። በጣም ጥርጣሬ ነው የሚኖረው። ግን ቅድም እንዳልኩ ለእኔ የሚሆነው ሁለት ነገር ነው ለእኔ ማስበው። በእኔ ግምት ወይ አሁን ባለው የተናገሩትን ንግግር ሙሉን ብንሰማው ጥሩ ነበር። ግን የተናገሩት ንግግር ምንም ይሁን ምን ተቃርኖዎች መኖራቸው በራሱ ከጠቅላይ ሚኒስትሩ ጋር እንዲነጋገሩና የሆነ ሶሉሽን ወይ ጠቅላይ ሚኒስትሩ አሳምኗቸው ወይም ደግሞ የሆነ ስምምነት ነገር አድርገው አብረው ይቀጥላሉ። ካልሆነ ግን ለእኔ የሚገባኝ ነገር አቶ ለማ መንግስታ ከፖለቲካ ውስጥ እየጠፉ እንደሚሄዱ ነው ማስበው። ምክንያቱም ቅድም እንዳልኩ የራሳቸውም የጤና ጉዳይ አለ። እንደገና ደግሞ የራሳቸው የፖለቲካ አቋም ደግሞ አብዛኛውን ጊዜ በመሸምገል ውስጥ የተቃረኑ ኃይሎችን በማሸማገል ውስጥ ነው እንጂ አንድ አቋም ላይ የወጣ ወይም ጽንፍ ላይ የወጣ ወይ ዋልታ ረገጥ የሆነ አቋምን ይዘው ወይም ደግሞ ይሄ ብቻ ነው አቋሚ ብለው በዛ ፑሽ ሲያደርጉ አናቃቸውም። እርግጥ አፈናን ለማስወገድ በተደረገው ትግል በጣም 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 የማይናቅ ትልቅ አስተዋጽኦ አድርገዋል። ከዛ ባለፈ ግን የፖለቲካ ወደፊት ይሄ ነው የሚሆነው፣ ይሄ ነው መደረግ ያለበት ብለው ወስነው በዛ አቋም ደግሞ እስከ መጨረሻው ድረስ አሳልፋለሁ ብለው የሚይዞ አይነት ባህሪ የላቸውም። ካሪዝማቸው ራሱ የራሳቸው የፖለቲካ ካሪዝማ ራሱ አብዛኛውን በማሸማገል በማሰባሰብ በማስታረቅ ላይ ተመሰረተ እንጂ ተነጥሎ አንድ ወገንን ይዞ የሚሄድ ላይ አይደለም። ስለዚህ ከዚህ አንጻር ወይ አሁን ባለው የፖለቲካ ሂደት ብልጽግና ውስጥ ተስማምተው ካልቀጠሉ ከጠቅላይ ሚኒስትር አብይ ጋር ራሳቸውን ችለው ምናልባት ኢንዶርስ የሚያደርጓቸው ኃይሎች ሊኖሩ ይችላሉ፣ ወይም ግን ዝም ብለው ከፖለቲካው ገለል የሚኑ ነው የሚመስለኝ እንጂ ይሄ ፌዴራሊስት የምትለው አንታች ኃይል ጋር የሚቀላቀል ስብዕና የላቸውም። በአሚን እስከሚገባኝ ድረስ አቶ ለማ ከዚህ በጣም የተሻሉ ሰው አድርጌ ነው ማስባቸው። እና እንዳልኩ ለመሸምገል ሙከራ ያደርጋሉ፣ እርሳቸውም ለመስማማ ሙከራ ያደርጋሉ። ከዛ ባለፈ ግን ይሄ ፌዴራሊስት የምትለውን ኃይል የመቀላቀላቸው ነገር በጣም ዜሮ ነው፣ የማይሆን ነገር ነው። እሺ ዮናታን ተስፋዬ ከአንድ አፍታ ጋር ይህን የመሰለ ቃለ ምልልስ ለማድረግ ፈቃደኛ ስለሆንክ በጣም አመሰግናለሁ። መልካም ጊዜ ይሁንልህ። እኔም አመሰግናለሁ ስለጋበዝከኝ። እሺ ጊዜ ይስጥልኝ።